አንዴ ጨረቃ አንዴ ገንዘብ አንዴ ገንዘብ አንዴ ጨረቃ አንዴ ብርስ ቁጥር ነው የምትለው እኔ ማሰለሷ ከማሰብ ስለራሷ ማሰብ ይሻል ዶሮን ሲያታንሏት ግርግዳው ሰንበሌታል ሌላ ለቃቀምኩ ወሬ የለህም ያው ሌላ ለቃቀምኩት ማወሬ ነበር ግን በደንብ አላስኩትም ነበር ፈሰሰ ለዛ ነው እንዴት ነበር ያለች this is a new brand car ምነው ቆንጅትዬ እንዴ ከበይ ነበርኩት ልጅ እኮ ጠፍጣፋ አረክሽኝ ጠፍጥፈሽ ጠፍጥፈሽ ዶን ዳውራ እንደው እንደማ ሲወራ this is a new brand car toyota japan from cross djibouti እንግሊዘኛና በድርቆ መድፈርኩ በቃ ማን ለማስቀናት ነው ሁሉም ቢሆኑ የሀብት ምንጮች ናቸው ቼ ቀረችኝ ሶስተኛዋን ገስታውሴን እንደሌሎቹ አሪፍ አድርጌ ሰራና ቢዝነሴን አጣጥፈዋል ምን ይሳንሻል ሰዎች እኮ ጠንቋይ ጋር እኮ ከመሄዱ አንቺ ጋር ቢመጡ ይሻላቸዋል እኔ እኮ ካንቺ ጋር መሆን ከጀመርኩ በኋላ ራሱ ጭንቅላቴ እኮ ትልቆ ነው ኮፍያ ያስገባል በጣም አስተሳሰብ ያለው በእውነት ጸፍሬ ይነቀል ደላላት ዳፈራንተ ተገነ በመበሳጨት የሚመጣ ነገር የለም በመናደድ ነው እንጂ ለምንድን ነው እንደዚህ የምትሆነው እኔ የህይወት ኢንሹራንስ ነኝ አጣ ሰሞኑን ደግሞ ጋዜጠኞቹ ስላባይ መዘገብ አቁመዋል ስራዬን ትቼ ጋዜጠኛ እንደሆነላችሁ ነው ኖ ኖ ኖ ኖ ዶንት ሌት ሚ ዳውን ቤቢ ኖ ኖ ኖ ኖ ኖ ዶንት ፕሊዝ ዶንት ሌት ሚ ኢዚ ስቱፒድ ዛሬ ደግሞ አራት ባሪ አንተቷን ስራ ስለስራ ማሰባቁ ማለት ነው እስቲ እንደዛ ይሽ ማግሌ ላና ሄሎ what's up man what's up ቆይ ምን ልታዘዝ ኦኬ መስፈርት ለኔ ባለፈው ይናብሽልኛለች አይደል? ይሄን ቢሆን መስዋዕት አታናንቅ አንተ እስከሚቀጥለው ሳምንት ራሱ በወረፋም ቢሆን አታገኛት እሺ አስራሰቡት ያልሞላችሁልሽ እሺ ሰውዬ የልብ ኬዝ አለብህ አይደል? እዛው ሳትወርድ ጸጥ ማለት ትፈልጋለህ? ኦ እሺ ዳንቺ ሆነልኝ በቃ ይላክልሃል ገንዘቡን ታዲያ በስክንድር በኩል ቶሎ ትልካለህ እስኪ ደሞ ማን ተረኛው ሰኛ ሃኒ የጎደለሽ ነገር ካለ ጂ ከዚህ በላይ ከገስታው ሰውተ ኮንደምኔም ገስተሃልኝ ሌላውስ ሃኒ ቆንጆ ቆንጆ እሺ አስሽ እሺ ሌሎች እንደሚያደርጉት ቀምጣ አይደለም እንዴት እንደዛ ታስባለሽ አን ካንቺ ሌላ በፍጹም ዋው ምን ነው ጮክ ብለሽ አየሽው ፕላን ልሰርቂ ነው እንዴ ባፊ ከነበርኩበት ገስታውስ ይበልጣል አዎ ባይ ዘ ዌይ የድሮ የነበርሽበት ሽምብራ ገርፍ ነው የደሞ አሸዋ ገርፍ ነው ይለያያል ስልኬ ልስጥ ቀፎን ውጣ ዛፍ ላይ ነው የምወጣው ውጣ ብያለሁ ውጣ ሰው ካገር ውጣ ብሎ ሂሳብ ይሰጣና እንጂ ከቤት ውጣ ብለሽ ሐሳብ ትሰጫለሽ እንዴ?
ታውሽ ቁጭ በይ መልካም ሃይ እዚህ ነው ሰር ጓደኛ ሞት ፈልጋለሽ ደውዬ ሄዳለች ቤት ሆ በዱላ ሞባይል ቀለበት ሃሌሉያ ኦ እስቲ ኩስ ነው ዋክሽ ይሞቃል እንዴ ምናችን አይደለም ለካችን ብቻ ነው ኢንቨስት ያደረኩሽ ማሽ የቀረከው ለስተሰጠኝ ታዲያ ወዴት ነው ነይ እንጂ ፍሬ ለምን ቃቃንጩት ፍላጎትሽ እንዳሟላልሽ ሌላማ ከታ ነው ስካውንስ ወቀረ? እ? ማለት በጣም ትልቅ ነገር ነው መኪና ቤት ዳሩ ከራስ ምጥሩ እና ከጅሙ በዶላር ላጣገሽ ጋብዘሻ አይፈረድባት አጣካብቶ ያን ሲስ ብረስና ለከቆ እስ ጊሚሊያን ኡፋ አንተ አትብስ ምን ካበሻ ሲት ጋር ምትደርቅ ለኔ ባዩ ለኢሚሊያ ጋር እና አንጀሊና ጋር እና አሽሊ ጋር አዲያስ እነሱ አፈን ለማድረግ ጭቁኔ ታጉ መገም ትደርው አገፈው ምን እንዳንተ ማስመሰላችሁ ነው ጻፈ አለማ መዳን ይሄው ይነበር ማርጋሪና ትቆይ ላክች ቆይ ደሞ ይሄን ደሞ ጠይቀኝ ጻፋይ ካለሽ አንዳብ ካና ወስሽ አሁን ተሳላክችል አሽተ ይሄንና ሌላ ሌላ ቃ ገዛውበት ቁሳቁሳ አጥፋሳጫ ታዲያ ቀናት አስመሰለ ስማ ቁሳቁስ መሰለኝ ደሞ ከፍሪ ጋር ይላል እኔ ታቃበል ለማንኛውም እየደረስን ጉዶቻችን አስተናግደ ከተገኘ ደሞ ይችላል እሱን አብረን ምን ያውቁ አይሽ ሰላም ነሽ? ለምን? እንዴት ነሽ? ሰላም? የሥራ ቢዚ አርጎሽ? አዎ በጣም። ምን ነው ግን እንደዚህ ተቸገርክ በጣም? አረ ምን ችግር? ያስማማል። ነይ ክፍየ ምንም ማጣቂ ወንድሜ ልጅ ቆን እየሰጠው አረቃኛ እየሰጠ መሬትን ብትፈልጊ መኪናን ጨመርልሽ ከሁለት ሰዓት በኋላ ቤት ቆራበ የድሬ ልጅ ነች ብለሽኛል ብቻ ካክስቷ ጋር ሐረርም ሰሜንም ጋር ኖራለች አጣ
እንዴ ባላብት እስቲ ቸክቺክልኝ ለኔ በእናትሽ ባላብት አንተ ብሎ ባላብት ባለዳ ዝርዝር አራት ብር ቼክ ይዞ ያካፍላል አጥቶ ንፋስ ነው ንፋስ ነው እስኪ እ ምን ራሱን ቆልሎ ያን ይሁን ሲኮሳተር ዳይፐር አለ ይመስለው ደሞ በጋ መጣ ይላል ስጋ የሌላት ለምን ጀርባ ላይ ዚፕ አሰርቶ እንደሻንታ ያለ ከንደር ሰከንድ አንድ እኮ ነው የገዛው በጋ ስጋው አቆይታኝ ከነ አንቺ ስላላየሻት አንተ እኮ ደንበኛ ይሄ ደንበኛ ትያለሽ ግንበኛ አለ ግንበኛና ደንበኛ ላይ ተሰጣ እኔ እንደው መሮኛ እሄዳለሁ ከዚህ ቤት ሁለተኛ እንትን አለ በእናትሽ ለምንድን ነው አንቺ ጭማሪ ስድብ እንጂ ጭማሪ ደሞ ዛታቂ ለሁሉም ሰው ጥቆ ወጥ እንኳን ጭማሪ ያለው ሆቴል ቤት ሲገባ በእውነት ነው እሄዳለሁ ቤት ነው የምፈልገው በእውነት በስመ አብ ታች ስክሪን ላይ ሲነክሽ ደስ ይለሻል ማን ሞሎ ያንቂ ያለሽ አንቺ ሂጂ ግቢና ተጣጣቢ ስሚ አንቺ የሙት ልጅ ብታውቂበት ይሻላል ነይ ቆንጆት እንደዛች እንዳክስትሽ 8 አመት ሙሉ እንዳሳደገችሽ ቤት ቁጭ አድርገሽ ሲቀልብሽ አልኖርም እኔ ለቆንጆ ያልሽ ያመጣሁልሽ እንኳን ብታገቢ ይሻልሽ ቆይ አክስቴ ደግሞ እንደጋምን ተነጋገርበት አይደል እንዴ እኮ ልስልስ ይፍት ቅልስ ብለሽ ሰው ያደረሰበት ድረሽ ከዚህ በኋላ እዚህ ቤት ተቀመጣለሁ ብለሽ በፍጹም እንዳታስቢ እሺ አይ ኒድ ፍሪደም ፕራይቬት ላይፍ this is it ግቢ ነው መምጫረሱ አለባሽ እና እዛ ጠብቂ መቼም አጫውቻለሁ እንዴት ያሉ እናትና አባት ነበሯት መሰለኝ አዝናለሁ ሄደን ተናገሪ እንጂ እንቁላል አቅፈሻል እንዲያፍሽ ውስጥ ታት አንዳንዱ እኮ ቀስ ብሎ ነው መግባባት የሚሆነው ያ እሱ ስቴፕ ባይ ስቴፕ ነው የሚገባው ስራ እንዴት ነው ቅዱስ? ስራ ነገ ወደ ቱርክ ያስበረኛል። ለምን እንደውም እንደ ቫኬሽን ነው ቢታል? አይ እኔን እንኳን ለቀቅ እሷ ትሻለሃለች። አክስቴ ቢያምርን እኮ ነው ማለት። ነገርኩ እኮ ቅዱስዬ እኔ ከሴት ጋር መኖር አይሆንልኝም አልኩ። ይደለም ከመዲ በፊት ኤደን ተረከ ሷል ማልክ ልሃለው ማክሲ ከስከስ በይ የኔ ነገር ቅዱስዬ እኔ በጣም ቁጥ ነኝ መቼም ታውቃለህ አይደል ምናልባት ይደርስ አንዴ ለቀኔ ስራ ሰዓት ሳይደርስ ነበር እንሻለሁ አይደል ሰላም ቆዩ እሺ ሰላም ሁሉ አይ ቆመና አንቺ ሰው ፊት አታስቆጪ ብያላልኩሽ ነገር ማደርገው ላንቺ ብዬ ነው ይጓዝሽ ለምን ከኔ አትማሪ በቀኑ ቢራ ተጠጣ ጀመር ለአንተ ነበር አምገበው ለምን አትወኝ እሺ ያልገናኝን ቀጠሮ ልግባልህና አንዴ ስራ በተጨም ነጋዴ መሆን አምጥ አብሬ ይሰራል ምን ይመስል ነጋዴ
ዘንድሮ ሰው አይዲያ ካፍ ላይ ምናምን ያለው መርካቶ ውስጥ የአበባ መሸጫ ሱቅ ለመክፈት አስቤ እንላል። መርካቶ ውስጥ? አሁን መርካቶ ውስጥ ምኖ ገረመ። ያው ተሳካልኝ። አካባቢው አቡና ተራ እየተባለ ይጠራል። ታምራለች። አልተመቸኝማ። ለራሴ ጊዜ መስጠት ነበረብኝ መሰለኝ። እሺ አሁንት ነው ያለሽው? ካፌ ውስጥ ነው የሚመጣው ያለው። እና እንገናኛ ነገ ለንግድ ከኢትዮጵያ እንደመጣ እነግርሻለሁ። እሺ የት? ዮዳቪሽኒያ አጠብቅሻለሁ። ሀይ ቅድም ከገባው ጀምሮ ስታነብ ነበር። ለወጣም ስለ የመጣኸው ለነገሩ ነው የማታቆይሽ። ከሰው ጋር አንድነት ይባላል እንተዋወቅ። ይህችን ነገር ለዋስሽ ታዲያ ፍቃድሽ ከሆነ ለምን ቁርስ ሳል ብቻ ሆነ ሳል ለምን አንገናኝም? ምን እያደረግ ነው? ስልክ ቁጥሬ ደውል። ሆ ፈጣን አንተ ጂታ የፈለገች ትመስላለች። ስልክ ቁጥሬን አትሳሳትም። ነፍስስ የሆነ ነገር ታዘዝ። ጣሙ ይናገራል። ኦ ኤደን፣ ጥሩ ሳል ላይ ነው የደነሰው። እንዳልሻ ምን ሆነሻል? ፊትሽን ከፍቶታል። አይ ስም ቢሆን አረ ተይ አንቺ ልጅ ተላመድ። ምን ነው የምላመደው?
ከኔ ጋር ያለሽ ግንኙነት ነው። አንድም እኮ የተቀየረ ቅርታሽ ለማሻሻል አመሰግናለሁ። ቦታን ቀየር ወደዛ እንዲል ነው። አይ ይሄዳል እቺ አሁን አሁን ትችያለሽ። ትንሽ እንኳን ስለ ሰርጋችን እናውራ። ከቱርክ እንደተመለስኩ ቀጥታ ወደ ሰርጋችን ነው። እሱንማ ከአክስቴ ጋር ተነጋግራችሁበት የለ እንዴ? ይህን አንቺ ምን ጨምርበት? በቂ ነው ቅዱስ ጅል ይለን። እኔ ጋር ማትቆይ ከሆነ እንዳይመሽምሽ። ምንጩ ነው የሚያብጠው? መልክ እኮ ነበረ። ስማ ይቺ ልጅ ከዚህ ፈንቅዬ እስከማስወጣት ድረስ ንቅንቅ ነበር። እሺ ታዲያ ምንድን ነው ምራቅሽ? እኮ በጨፎ እኮ አበሰብሽ። ዛሬ ዝናብ ላይ የዋለ ጋር ቢታስበስ ጃንጥ ላይ ጄላ ዋራሽ ነው አንድ የሆነ ነገር አረብ ሰው ሸት ምን ነው በጣም ትሸታለ። እሺ ሂድና ግባና ፈጠው ወደዚህ። ጠዋት እኮ ፊሊት ተቀብቼ ነበርኩ። ፊሊት ተቀብቼ ነበርኩ ጥዋት። ደግሞ እንደዚህ አሁን ሲጨነቀኝ ነገር የዚህ ሴትዮ ለመሆኑ ራስሽን ጠቅመሽ ነው የበላሽው? በደንብ አድርጌ አክስት። ምን ነው ታዲያ ላፍታ እንኳን ሳታርፍ ሲኒማ አሰኘሽ? ያለ ፕሮግራም እኮ ነው የቀጠረኝ አክስት። ፕሮግራም ከዚህ በኋላ ሰዓትሽ ነው እንጂ ሲፈልግ በፈረንሳይኛ፣ ሲፈልግ በቻይንኛ፣ ሲፈልግ በአሜሪካ በፈለገው ሰዓት አቆጣጠር ሊቀጥርሽ ይችላል። ቆይ ለሱ ነው እንዴ ተፈጠርኩት? ወደዛው ነሽ። እሱ እኮ አንቺን የመረጠበት የራሱ የሆነ መስፈርት ይኖረዋል። ሰምኛለሽ፣ እች ሀገር እንደሆነች ኤርታሌ ውስጥ እንኳን ቢጨምሯቸው የማይቀልጡት ሴቶች የሞሉባት ሀገር ነች። አንደኛ ሆነሽ ከተገኘሽ ማን ያውቃል፣ ሜሲን እና ሎናርዲን ተግል ይሆናል። ምን አባት ይላል እንደዚህ አድርጌ ልመስልሽ እንጂ እቺ ሀገር እንደሆነች የማያውቁት ሀገር አይናፍቅም ሆኗል። አውርጃንች ጋቢ ለብሽ እዚህ ከአንቺ ጋር ተከናንቤ ብቀመጥ የኔታ መሰልኩሽ እንዴ? ምንም አይነት ጥያቄ አልቀበል። የኔ ትግል ያንቺንና የኢትዮጵያ ረሃብተኝነት የሚለውን ቃል ከዲክሽነሪ ላይ ማጥፋት። ቆይ አክስት፣ ከዚህ ሁሉ ለምን አረብ ሀገር አትልኪ? ወገን ዘመዴ፣ ሰሚኛለሽ፣ ከኔ ጋር እጅና ጓንት ሆነሽ ከተቀመጥሽ የሀብት ማታም ብሽብሽሻል። አይሻልሽ? አለበለዚያ ግን ገባሻል? እግርሽን እንደበቆሎ እያገላበጥሽ ስትሞቂ ትቆያለሽ። አሁን ሲጨነቀኝ የራሴ ህይወት ይህ በቃ እንደዚህ ደላለው እስከመቼ ነው? በቀደም ዕለት እኮ አሁን እዛ ሰፈር ሂድ ብላኝ ያለ ፕሮግራም ያለ ፕሮግራም የተወለደ ሰው አገኘ። ምን አይነት የማይፈታኝ ሰውዬ! በስመ አብ
ዝም ብሎ እኔ ሌላ ነገር ስነግረው እሱ ሌላ ነገር ይነግረኛል። እኔ ማቆይ ከዚህ በኋላ ሁሉም ነገር መሮኛል። ገመዴን ገዝቼ ከዛ ልብሴና ጥቤ አሰጣና ሲደርቅ ቀይሬ እንደገና ሌላ ቦታ ሄዳለሁ። ወይኔ ያቺን ቺክ ባመጣት አሪፍ ነው። በስመ አብ መልክ፣ ጸባይ፣ ቁመት ቢኖራት እኮ ወይኔ እንዴት እንደምታም ዋጋጣሚን የተገናኘ ነው ስለ አሪፍ ነው አሉ። እቺ ዲጄ ነው የመጨረሻ አቅሙን አለፋል አድርግልኝ። አጋጣሚውን ግን መልክት ይመስላል። በጣም አንተ ምን ያህል ስለ እሷ ካልክልኝ ስለ ጁሊያ ላውራ እንዴት ያደርግ ነው ባክ። ዋሪሳ አደርፎልኝ ዋሪሳ ሄሎ ቅዱሴ፣ መንገድ ላይ ናት ልክ ይልሃለሁ። እንግዲህ ሁሉ በእጅህ ሁሉ በደረጃ። Okay, thank you. Well, Shingini. Ciao. Ante? Abis. What are you doing, Ante? I'm not sure what you're doing. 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 You're not sure what you're doing. I'm not sure what you're doing. I'm not sure what you're doing. I'm not sure what you're ወታ ተቆ ባመላለስ ኖሮ የኔ ፈርቅ ልጅ ልጅ ይዘና ባንቺ ተነሳኩ ጨጓራይ ጾም የሚለውን ቃል እኮ ሴፍ አርቦታል እኮ እ ጨጓራይ ጉበቴ መስኪ ባላው ነው እንደምጣብቁ ታርቂ ኡፍ እንዳላደረ ማ እኔ እኮ ለጭቅጭቅ ቅርብ እንደሆንሽ እኮ ለፈጣሪ ቅርብ ብትሆኝ እኮ የኔ አስፈግሽና ምንም አይደለም። እስኪ እንዳለቅ መጸለቻ ቤት አለ። ላይ ነው አይደል ያሳወቅሽው? ካልሆነ ጊዜዳ እኔ ሰዓት የደርሱ ሜዲ
ቀጠሮ የለንም አይደል? ባይኖርስ እንዴው አንቺን መጠበቅ አልችልም። እሺ ቁጭ በላ አታሳፍረኝ። ድጋሜን አንድነት ይባላል። እንተዋወቅ። ኤደን አውቅሻለሁ ከዚህ በፊት? አቦ አታውቀኝም። ከሀረር ከመጣሁ ገና ሳምንት ነው። የምስራቅ ሴት ነሻ? ነኝ። እውነት ነው ታዲያ? ቅርን የጠዋት ፀሐይ ከዛ ነው የሚወጣው። ሙሉ ለሙሉ ግን አደራ አንተ ከኔ ጋር ቅር እንዳይዝ። ስናፈቅርሽም እያስፈቀድን ነው ማለት ነው? ደራሲ ነሽ እንዴ መጽሐፍ ይዘሽ የምትዞሪ? አይደለሁም። ስለ እኔ ቆይልህና አንተ ማለት እኔም ከሞላ ጎደል አስጎብኝ ነኝ። ጥሩ ሰው ትመስላለህ። ማለቴ አንደበትህን ነው። ፍቅረኛለሽ እንዴ? እሳ ድረስ መጠየቅ አይፈቀድልም። እሺ ይቅርታ። ታዲያ እየተገናኘ እንድታወቃ ጥሩ ጥሩ ቦታዎችን አሳይሻለሁ። ቃሌ የምትጠብቅ ከሆነ የቱን ቃል? ከኔ ጋር ፍቅር እንዳይዝማ። በደረቁ እንዳይሆን እዚሁ አብረን ቆይተን ምሳ እንብላ። እኔ የምከፍል ከሆነ ተገኝቶ ነው። ወጪ ቢቀንስ ነው። ጤና ይስጥልኝ። አቶ አድማሱ ቡርቃ ከጤና ጥበቃ። ይህ መታወቂያ ይታያል? አየው። ማወቅ ስለምፈልግ ነው ስለ አንዳንድ ነገር። እየሰራችሁ ያላችሁት ስራ፣ ይሄ እዚህ ጋር የምትሰሩት ነገር አንዳንድ ጉዳቶች እያመጣ ነው። ምን አይነት ዘይት ነው ለመሆኑ የምትጠቀመው? ንጹህ ዘይት ነው ይሄ? ባይ ዘ ወይ ይሄ ዝም ተብሎ የሚሰራ ስራ አይደለም። ለህዝቡ ጤንነት ተጨንቀና ተጠብ ማሰብ መቻል አለብን። አሁን ብዙ ሀገሮች አለ፣ እኛ ሀገር ሆኖ ነው እንደዚህ የምንሰራው። አሁን ውጭ ሀገር አለ፣ ብዙ ያደጉ ሀገሮች አሁን ከቦሎቄ ሳምቡሳ ይሰራል፣ ከባቄላ፣ ከአተርክ፣ ከቲማቲም። እኛ ሀገር ግን እንደዚህ አይነት ነገር ነው የሚሰሩ። ስለዚህ ስለ እያንዳንዱ ስለምሰራው ስራ እያንዳንዱ ነገር ማወቅ አለ። ብዙ የሚመጡ በሽታዎች አሉ ከዚህ ጋር ተያይዞ። ምስሩ የተለቀመ ነው በደንብ ታውቃለህ። ንጹህ ካልሆነ ምስሩ ካልተለቀመ የኩላሊት ጠጠር የሚመጣው ከጉበት ኮብልስቶን ነው። ገብቶሃል አይደል? ብዙ ነገሮች ማወቅ አለ። ለመሆኑ የጨጓራ ዝገት ከምንድን ነው የሚመጣው ታውቃለህ? ከምንድን ነው የሚመጣው? ኮሌራ ከምንድን ነው የሚመጣው? አባሰንጋ ከምንድን ነው የሚመጣው? ስለዚህ ስለምትሰራው ስራ ማወቅ መቻል አለብህ። እሺ። ስለማታውቀው ነገር ታዲያ እንዴት ትሰራለህ? ምንም ትምህርትም አላገኘህም? አዎ፣ አይኔ ራሱ የማታ እንኳን ማሻሻያ ግባ። ብቻ ሰው ይሄን እየበላ ነው፣ የወፍ በሽታ የሚያምር። አንተ ደግሞ ወንድምህ የት ነው ያለው? ክፍለ ሀገር ሄዶ ነው። እኔ እዚህ ስራ ጥሎ ግን ሄዶ ነው። ምን የማውቀው ነገር የለም። እሱ እዚህ ሳምቡሳ ትመስላል። አንተ የሰው ጭንቅላት ትጠብሳለህ። በላውን ለጥናት እንዲሆነን ዘንድ ሶስት የምስር ሳምቡሳ እና ሁለት የሩዝ ሳምቡሳ አድርገህ በፌስታ ነው። ሄሎ፣
ኤደን ነኝ አንድነት። ቦታው በጣም ያምራል። ልክ እንዳንቺ እዚህ ጋር ልሁና? ከዛ በፊት ግን መቼም ቃሌ እንደምትጠብቅ እርግጠኛ ነኝ። ምንድን ነው አስር ጊዜ የምትደጋግሚው? ቆይ እንጂ መጥቶ መሄድ አለ እንዴ? እሺ በቃ የኔ እንደምትሆኝ ስለማወቅ። ስለዚህ ተስማምተናል ከሞላ ጎደል። እሺ እንደዛ ከሆነ ታዲያ ምን ምንድን ነው የምታሳይኝ? አስገብኝ። እንዴት እኮ ደስ እንዳለ ብታይ። አንቺ ሻገኝሽ እንቅልፋሊስ ብሎኝ ለቤት ሙሉ በደስታ እንቅልፋሊስ ብሎኝ ለጥ ብዬ እኮ ነው ያለኝ። አም በህይወቴ የማረሳው ቀን ረስቼዋለሁ። ወይ ጉድ! እንዴት እንዳገኘሁሽላ እኮ ይገርመኛል። በፈረስ ሲፈለግ የታጣ በአህያ ተገኘ ነው የሚል። በጣም ነው ደስ የሚለው። እኔ ግን የምለው በቃ እኮ ይሄ ቤት ራሱ እንዴት ከኮርኒስ እኮ እስከ ምን እኮ ነው የሚገርመኝ። በጣም አሰራሩ ቤት እንትን አድርጊያት። እኔ ተመችቶኛል። ሁሉም ዲዛይን የምቃወመው ነገር የለም። ግን እች በዚች በኩል ያለችውን ግድግዳ አስፈርሻት፣ ግድግዳ አስፈርሻት፣ ትፍረስ። ሌላ በቃ ያኛው እና ይሄኛው እኮ ይፍረስ፣ ግን እችኛው እዚህ ጋር ያለችው ትፍረስ። እና በቃ ጣራ እና እንትን ይቀር የለ ማገሮች ይፍረሱ። ባዶ ሲሆን ቦታው መሬት ወለሉ አለ አይደል? እሷን ታስፈርሻትና በቆሎ እኮ ብታስተኪ ኢንቨስትመንት በአሁኑ ሰዓት በጣም አሪፍ ነው ታውቂያለሽ። አሁን ይሄ ጋሽ ማን ነው ስሙ? ሀብታም ሆኖ በኢንቨስትመንት እንዲህ ሀብታም ሆኖ ልትጠው ነው? ወደ ቂጥ እኮ ሞኝ ነው ቁጭ ካለ አይነሳም። እኔ እኮ የምሬን ነው። ያቺ ጓደኛ አንቺ ታች ሰፈር ያለችው በአንድ አይደል እንደ ኢንቨስትመንት ጀምራ የተተኮሰችው ፀጉሯን፣ አንቺ እኮ ስላላየሻት። አይ እምልሽ እኔ እንዳሳብ እንግዲህ ሰውም ራሱ አንተ እኮ ጀግና ነህ። ጀግና? እኔ ቀላል ጀግና ነኝ? እኔ እኮ በጣም ጀግና ነኝ። አንበሳ ገዳይ ነኝ። ግን ሙያ በልብ ነው ብዬ ነው። ስድስት አንበሳ ጠብ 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 እንደ አይን መድኃኒት ነው ጠብ ጠብ ያደረኳቸው። ጎበዝ ጎበዝ እኮ ነህ። ያንተ ደላላነት እኮ ለእኔ ባንኬ ነው። እንደው ለመሆኑ እንዴት ነው ደላላ የሆንክ? ደላላማ ለሆነ የቻልኩት በፊት ነው። በፊት በቃ ስራ አልሰራም ነበር። እቤት ተኝቼ ሲሆን እናቴ በጣም ትናደድብኝ ነበር። አንተ ልጅ እባክህን ለምንድን ነው እንደዚህ ቁጭ ብለህ ተዘፍዝፈህ ቁጭ ብለህ ከምትውል እኮ ብትቆም ይሻላል ስትለኝ፣ ኧረ እንደውም ስራ እሰራለሁ ብዬ ደላላነት ጀመርኩኛ። ከዛ በቃ ወዲያው የመጀመሪያ ስራዬን አንድ ልጅ መጣችና በእናትህ አስፓልት ዳር ቤት ስትለኝ፣ መሀልም አገኝልሻለሁ። ከዛ በቃ አስፓልት ዳር ቅርብ ስትለኝ፣ አዎ ቅርብ፣ በአንድ እጅሽ በር እያንኳኳሽ በአንድ እጅሽ ከታክሲ መልስ ትቀበያለሽ። በጣም ቅርብ ነው። ከዛ በቃ ቤት አገናኘኋት። ግን በጣም ብዙ ቦታ ሄድ፣ ብዙ ቦታ ብታይ፣ ዞረን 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 ብዙ ቦታ ሳይ የገባንበት ሰፈር እኔ ራሷ አብሬያት እኮ ነው የምጠይቀው የሚከራይ ቤት ካለ ከእሷ ጋር። ከዛ ኮንቴነሮች አዩ። ይህ ሰፈር የት ነው ስላቸው፣ ጅቡቲ ይደርሳል አሉ። ከዛ በቃ ተናቁ እና በዛው ነው ሞራል የመጣው። ይማርሽ። ማነው ያስተላለፈብኝ? ያቺ ትሆናለች ያስተላለፈችብሽ። እሷ ደግሞ ወይ እንደ መኪና ተላላፊ ብለጥፍ እኮ ይሻላታል። ጉንፋን ምናምን ያላስተላለፈችብኝ። እኔ እኮ በጣም ታመሜ ማለት ነው ሄጄ ሐኪም ቤት ለዶክተሩ ምን ነው የሚያመስ ሲለኝ፣ ጨጓራዬን፣ ጉበቴን እና ኩላሊቴን ስለው ለምን አጠቃላይ ዱለቴን አመመኛ ትለኝ ማለት ነው። አንተ ልጅ አትቀልድብኝ እያለሁ አትቀልድብኝ። ለምን አትበይም? ሻይ በዳቦ አትበይም? ይመች አሁን እኮ ትልልቅ ሆቴሎች እኮ ብትሄጂ እንደውም ዳቦ እኮ በእንትን ይበላል፣ በአፍ ነው የሚበላው። እንግዲህ በአሁኑ ሰዓት እኮ ዳቦ ቀፎ ሆኗል። ውስጡ ሲም ካርድ ከተች አረብ አገር መብላት ካሉ አይቀር እንጀራ በርገር ታውቂያለሽ? ወደ አረጊና
በጣም ባደጉት ሀገሮች እንደነ ኬንያ ምናምን ሰንዳፋ ይበላል በጣም እኛ ሀገር ስለማናውቅ ብላ ግድልብ ብል ወድና ማሰሮ ከሰጡትን ይቀበላል እኛ ነን እንጂ ያጂ በቃ ስልክ ቆነ 0911 62 53 ወሰን አዲስ አበባ ጠፋችብሽ ታዲያ እንጂ አለቀለሻ ሞግስትሽ ወይ አልሰማችሁም እንዴ ነኑ ሄዳ ቆደቱ ወይ ምን ሆናችሁ ደግሞ በሰላም መልሰው ሳይፈርግልሽ ነው ምንም አይሆን ምንም ስማሚ ግይ ምን እንዴት ነው ምንም አላረጋችሁ ማን እኔ አረ እግዚአብሔርን ሰው አይደለም ገና ቤቱ ከመግባቴ ቃርቃር ብሎኝ ሽንት ቤት ገብቼ ባስመለስ ምን ቢለኝ ጥሩ ማን ላይ ነው አስተዋወቅሽው አይሌ መሰለኝ ታሪ ማን ሰውነቱን ያሳጣ እኔ ነኝ እሱ ማል ከተማ ላይ ግሬ ገብቼ ብሻላ ባይሆን አንድ ነገር ላውራችሁ ሰበር ዜና እስኪ ዘርዙ ሆነ ወጣት ጋር ተዋውቂያለሁ ይመስለኛል ወዶኛል አረንጓዴ ሆፕታለሁ ቡርናችንን እንዳይመስልሽ ፍሉስ ማለት ዋን ሸለቆንጆ አባሽ አይ ይመስለኛል ሌላው ኡሽ ጨዋታ ቀይሪ ታሻግሪ ነው ልጅ ፍቅር ነው ሄ ግመሎችና ፍየሎች እስታደ እግጥሽ ወጥቷል አይደል እይ ከመቸኝ አገሬ ልጅ በጣም ወድጄዋለሁ መግባት ይችላል ማን ከልካለሽ አመሰግናለሁ አቦ ወደዚህ ዘይ ስለመጣ ይሄ ቦርድ የመጠጫም አይደል እንዴ? አይቼዋለሁ በቴሌቪዥን። ታዲያ እነሱ እንደኛ ውሃ አይደለም ቦርዴ ነው የሚጠጡበት አድለ ቀናው በመስራ አንቺ ምንድን ነው የምትሰሪው እኔ አዎ አንቺ እኔ ማስከለ ተቀይደስ አንተ ጋር ሆናሉ ምን ማለት ነው ደግሞ አንድነት ትንታኔ ከፈለግ ቀኖችን ታበላሽብኛል ቆቅልሽ ነገር ነሽ አንቺ ልጅ ምን ላድርግ ብለህ ነው ዋለ ክራርና ጊታርም ለባከ ትችልበታለህ እንዴ የአንድ ጓደኛዬ ነው እንደውም አንድ ቀን እዚህ ድረስ አምጥቼ ነው የሚዘፍንልሽ ማደርገው ይሄ ከጋምቤሎች ነው እንግሊሽ ላይ ሰርልሽ
عشوة تقوت كنيكو كلوش مسالي نسوة تطيش كيو باشر بتقام عمسكين عليهم عندين دا مارا بيني دا كوينجي مالكو كنترات ياتشو تاكسي هاي سوو تشالو بيت متابقو لو دافيتو تاديا بونا متافا لاغتا بيانس انخوان عبو تاتو فاليدالي انشات تافي بيت هلي مارتشو بيت ناتش تالا من استمارش عميس ملبس نزيون جانادر درك امس ملي تسطع الدرس ليني አሮጌ ከሚሽሽን መስያቱ ድንዋድ ላይ ነኝ ለኔ እንደዚህ አሁን እንደዚህ ከሚሽ አርጌ እኮ ስታይ እኮ አሁን የተገረዝኩ እኮ ነው ማለት ነው ወይ ፒጃማ ማገጅልኝ ከሆነ ጋዜጣ ለጥፊብኝ በሙቅ እንደው እንደላጤ ቤት ተረት ነውራልሽ ይገርም ተረት ነው ዛሬ ያዘለችሽ ተረት ተረት የመሰረት ታናሽ እንደው ተከራይቶ ይኖርበት የነበረበት ቤት ይኖር የነበረ አንድ ሰውዬ ነበር ከዛ የሰውዬ ሲኖር ኖር ከዛ ኖርና የቤት ኪራይ ደረሰ የቤት ኪራይ ደርሷል ክፍል ሲባል አልከፍልም ያዙኝ ልቀቅ ይሲል ያዝነውና ለቀቀ አፈርድም ከዛ በቃ የሰውዬ ደሞ ዝም ብሎ ይከለከለ እንደ ስልክ እንደ ወደዛው ደዚህ እንዲ ሲመራው በቃ ስልክ እንደ ታየው ከዛ የሰውዬ በቃ ባህሪው በጣም የሚገርም ባህሪ ነው ያለው ቆንጆ ሚስት ፈልግልኝ አለ እሺ ፈልግላለሁ ነው ቆንጆ ሚስት ሶስት ክፍል ፈልግልኝ ሻወር ያላት ነው ዛ ከሱ ጋር ይሄድን ይያለ እሱ ሰውዬ ደሞ በጣም ችግር አለበት ምን ነበር ተረት ነበር እንዴ ይደምም አዎ አንድ ሰውዬ ነበር ታዲያቺ ሴትዮ ከለታት 86 ቀን ስትሄድ ስትመለስ ድንገሽ አሁንም መጨረስ ይችላል ከዛ በጣም ነው የምትገርም ብቻይ ቆንጆዬ ነች አንዳንቺ አፍንጫው አሰርካካ አገጩ አሰርካካ ተረከዙ አሰርካካ ግንባሩ አሰርካካ ጸጉሩ አሰርካካ አሁን ነው ከዛ ከዚህ ያልኩ እኮ ነው ሳውራልሽ የነበረው አትሰሚኝም እንዴ እና አያና ምዳቆ ነበር ታዲያቺ ሲሆን አንድ ቀለታ አያ ነበር አያ ሲጮታ ያለሽ ሚያው ወስለው ውሻው ባገኘበት መንገድ ይለ በቀለበ አያ ነበር ለይታታ አይ አቃሎ ነው ለባሉ ድንቀት ቢሆን ከዛ ይሄ አያ ለካ በትርፍ ሰዓቱ እንደ ድኩል ላይ ሰራል እንደ ድኩል ላይ ሰራል የሆነ በጣም ቀሽቃሻ የሆነ አህያ እና አህያ ይቻሉ አንዱ ሰውዬ በቀደም ለታ አህያውን እንዴት እንደሚመታው አህያ በመታ አይደለም በመከር ነው እንደዚህ አይደለም ይሄ መልሼ ነገርኩ እኔ በጣም አንዳንድ ሰዎች ሁለት ብለ ሰው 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 አምስት መሆኑ ይኖራል ዋን ነው አንዋ ነው አጭው እንዴ ሹገር ሸገር በፊት ነው ማለት ነው የመጣሽ በጣም እኮ ነው የምታም ወይኔ ደስ ስትይ ايه فوتو مينساو كريستنا مينساو مسلو اندي اي فوتو تنيا انت ايه يا مريت لم يمسلو اغوتشي نو اندي انت اي بالم ايه لا من دنو اللي غيزي اندي زي يكتكتشني اسانشني ايه اصلي انا نسيت زي بيت كان منور ازيو منور يشارني انا اصلي اصلي አክስቲ አንቺ ምን ትሰራለሽ? ሹገር ወልፈረሰ እንዴ? ዝም በል አንተ። እቺ ወንድሜ ልጅ ናት። ጥሩ ቦታ ተሰንጎላታ። እ? አውቃታለሁ ባክሽ። ካሻ አብቻ ማለት ይችላል። እሺ ማደር ይችላል? ማደሪያ ማቃጣችን የሆነ ቦታ አቃሉ አሪፍ ማደሪያ እንደውም ዳይደብራት ከፈለገችም እና ጥሩ አልጋ አቃሉ እዛ ላሲዛት እንዴ ዝም በል አንተ ላሲዛት እኮ ያልኩሽ እኮ አልጋ በእጃ እኮ ዝም በል ድሮ
ድሮም ደነዝና ጮማ ራስ ነው ካውቃለሁ። ማ ቁጥር ተረት ቆንጆ እንደ ስምሽ እኮ ቆንጆ ሆነሽ በስመ አይደል? አሁንስ እኔን ያላየ በአዲስ አበባ ሴት ይደነቃል አሉ። እንዴ አንቺ እኮ ምንም እኮ ያወጣልሽ ምንም አይወጣልሽ መንጃ ፍቃድ ብቻ እኮ ነው ያወጣልሽ ግን ፍየል ገጭተሽ ብትታሰሪስ እኔ አንቺን ማጣጣልሽ ዝጋንተ ተረት ምጣጥ ተረቴን የቱ ጋር ነበር ያቆምኩት? በር ላይ ነው ምኑ ጋር ነበር ያቆምኩት? ከዛ በጣም እኮ ነው የሚገርምሽ ቅድም የጀመርኩ ስታይል አባይ እንድገድብኝ ባለፈው አንድ ባካንተ ስሜት ሰው ግን እኔ ሞራሌ ነው ሞራሌ ልግዛና ልብላ እንደ እንጨቱ ነው ሸሪሬ ሻ አኔ ግን በጣም ምንድን ነው ሴትዮ አየር ከሱዳን ነው እንደምስል እያለች እኮ የቤቱን እቃ ሰብስባ አፍንጫ ሁሉም ለዚች ተረት ከማውራት ላያ ጊታር መምጣት ይችላል። አረ በስማ አረ በስማ እኔ ሁለተኛ መንጃ ፍቃድ አውጥቼ ታክሲ እንዳለው እንጂ ላንቺ ተረት ተረት አላውቅም። እባክሽ የዛሬ ዓመት የምትነሺያት መቼ ወዴት ቆም ልትሆን ነበር? ከሄደን ጋር አዲስ አበባን ዞር። ስራውማ ከሰዓት አይደል? ተነስ። አንድነት የድርጅት ባስ በፈቃድ አለቃለሁ እኮ ወይስ እንዴት ነው? እኔ እኮ የሚዲያን እዚህ ባስ ላይ ጠፈፍኩት በአጋጣሚ እንጂ እንዳንተ በጋጠ ወጥነት አይደል። እሱን ተውና ጓደኛዬ አይደል ተባበረ ይገባል ጦርስ ነው በኋላ እንጀራ እንዳልተሰጠ ያልኩና ደውልና ትረከብኛለህ። ነው መጣት አብራቱ አረክ ወይ እንዴት ትመጣ ያለ አለ አዲስ አበባ? አዎ አሳድጋኛለች። እኔን ግን በሀዘን ነው ተቀበለች። ምንድን ነው የምታወራው? ሄደ ምን ልበል? ስለኔ ብዙ ማታውቀው ነገር አለ። ለምሳሌ ልረዳሽ እችላለሁ? አትችልም፣ ስለማይጠቅም አልነግርም። አይናህን አንሳልኛ። አስፈራኝ እኮ አስተያየት። እንዲህ ብልሽስ በህይወቴ ከማያቸው መቶ ድፍን ቆንጆ ሴቶች ውስጥ አንዷ ነው። ስንቶቹን ነው ወዲህ አምጥተህ እንዲህ ያልካቸው? እንጦጦ ተመስገን የመጀመሪያው ነሽ። ይመች ግን ተጠንቀቅ፣ አልጠቅምም። አንድ አስጨንቀኝ። ቁም ነገር ይፍቅር ነው ይደን?
ምን ነሽ? የሚያስከፋ ነገር ተናገርኩ እንዴ? እንዴው? ሆ ዘን አትልኝ ለኔ ስትልሽ ታዲያ ሳታ ፊትሽ አዲስ አልሆነ ነበር። 10 ብር ላይ ሰፌድ ይዛለችው ያንቺ ነሽ እንዴ? በጣም ነው ደሞ የሚያምርብሽ አለባበስሽ። ቢጫ ታጅቶጃለሽ መስላል። አመስግ ግንባርሽ አካባቢ አመስግ ለተጃ አመስግ። እንዴ ነው ጆሮ ጌጥሽ ሁሉ ያምራል። አንቺ በጣም ቆንጆ ነሽ ወለት። አንቺ የሲሚንቶ ወረቀት ራሱ ብለብሽ ያምርብሻል። የሲሚንቶ ወረቀት ራሱ ብለብሽ ያምርብሻል። ባይዘው አቅሻለሁ ልበል። ከዚህ በፊት ባይኒውን ባፍንጫ የሆነ ቦታ አቅሻለሁ። የሆነ ጊዜ ሜክሲኮ ጋር አስነጠሰሻል። 7 ሰዓት ላይ በእውነት ወይ ይሄን ድምጽ ማቀው መሰለኝ። በጣም ሬዲዮ ላይ የዘወትር ደዋይ ነሽ። ባላለሽ እንዴ? በጣም ደስ ያለሽ በእውነት። አሁን እሱን ነው የምጠብቅኝ? አዎ። እኔ ግን እሱ የሚሆንሽ አይመስለኝም። የተለያየ ጊዜ ከተለያየ ሴቶች ጋር ነው የማየው፣ ግን አይቻቸው አውቃለሁ አንድ ላይ እና እሱን ግን ከተለያየ ሴቶች ጋር ይዋሉ። አይሆንሽ፣ እኔን አለመተዋወቅሽ እኮ ነው እንዲህ ያደረገሽ። ግን ደስ ያለሽ በጣም። አንቺ አይኔ ውስጥ የሆነ ነገር ገባ። በናች ምንድን ነው? የሆነ ነገር ገባ አይኔ ውስጥ። እፍ በይ በናች። ምን አረኩሽ? እኔ እኮ ለጨዋታ ብዬ እኮ ነው። ኧረ እባክህ ምን ችግር አለው? በጣም እኮ ደስ ያለሽ። ደግሞ አታካብጂ። ምንድን ነው ሴትኛ አናውቅም። እኔ እኮ ያንቺ አይነት 40 በቆሎ መፈልፈ ያለኝ፣ ግን መናገር ስላልፈለኩ እኛ ነገር። ኧረ አንቺ ራሱ ጤነኛ መስኝ። ምንድን ነው ቅድምም ሳልሽ ነበርሽ፣ አሁንም ቆመሻል ረጅም ሰዓት። ኮባ ነሽ እንዴ? ተክለውሽ ነው እንዴ? ሰው ባልሆንሽ ባለ ጥሩ ባሰበላት ትበሰጫጫለች ነው። እኔ ግን ሴቶች ስትባሉ በጣም የሚገርመኝ ነገር ምንም የለም፣ ግን ሄሎ አየሁልሽ እኮ ጉድሽን። ያው ያንቺን ጉድ አይቼ እኮ እዚህ ጋር ደግሞ ሌላ ጉድ እኮ እያየሁ ነው። አየሁልሽ አየሁልሽ። ቶች አርገሽ የነበረው ሻርፕ ከለሩ ይሄ ነበር። መጣሽና ባንቺ ቤት አራዳነሽ፣ በቃ ሻርፑ ምናምን ቀየርሽ። ይልቁንስ እሱን አልናገርም። ምን አገባ? ለምን አንቺ ግን አብረን እኔና አንቺ ለምን? ያው መጣችልሽ ራሱ ሁሉ ጊዜ አንቺ እንደዚህ እንደሆንሽ። በስመ አብ! እኔ እዚህ መከር የማይሰማ ሰይ ሞይላት ባለ አምስት የት እየደወለች ካርድ ብቻ እንደዚህ መንጋጓን ካላማሙት በስተቀር አይገባትም። አቃጥሎ ሊደፉሽ ነው እንዴ? እኮ ግራ ገባኝ። እንደው አንዳንዴ ኢትዮጵያ ከመኖር አዲስ አበባ መኖር ይሻላል። ከቀን ቀን የተለየ እድገት ታሳያለች ቆንጅዬ። የክርስትና ባሏ ልሁን ወይ እኮ ነው የምልሽ። አረ ቆንጅዬ የክርስትና ባሏ ልሁን እንዴ? ቢሮሽ ውስጥ የቀረ ኤርፎን አለ እንዴ? ይቺ ልጅ እዳ ውስጥ ልጨምረኝ ነው እንዴ? ቶሎ ብሎችን ቀለበት አስሮ ማስረገዝ ነው፣ ሞተር ማስጫ ነው። This guy stole my wife. He doesn't hold that against you. It's business. Can you believe that she would leave me for Hal Yeager? I still can't get my mind around Mr. Slick Stick.
The price of his haircut could feed a family of five. Calm down. He's getting all red. Would you calm down? And then you're telling me that he doesn't want me? She's the nerve of that. He's such a manicured phony. May he fall on his blow comb and get hot in the wrong place. Please, Val. Please don't do anything to kill this. It's a golden opportunity. አንተን ስጠብቅ ኤዳ መራ ባል ድርስ ነበር እንዴ? የት ነበር 3 ቀን ሙሉ ሄደ? እሱ አዚው አልመጣሽ ነው እንጂ እዛው ሬስቶራንት ስካባት ይደርስ ተብለሽ ካቶሮም ጋር 3ቱን ቀን ከቤት አልወጣሁም ነበር። ደስተኛ ነሽ? አልመስልም? ሰርሽ ነው ሰውጪ ደስ ይለኛል። እንደውም አብረን እንኖር። በየቦታው እንደብል ያረጋል። እኔ እንጃ ረጅም ጊዜ አስቆጠራል ግን አገር እኮ ይናፍቅ። ወይኔ ተብዙን ጓሮ ጆጆ ሊሌ ነው እንዴ? ስራቱ አግዛሃለሁ እና ቀልጣው አንቺ ለምን ይሻላል? ንስኩስ እንደቀቀበ እናንተ ቀቀቀበ ሻን ወይ ሶስት አው ጃሬ አንተ
ለመሆኑ ተች ማይ ቦዲ ሚሊዮን ማሪያ ኬል ዘፈን ታቀውል? አሳምሬ ነው አላ እሱ መስርተር ፓርገዳብሳታ አሳምሬ ለመሆኑ ይታወቃል እጅ እንዴት አርግ እንዳንጠፍክባት ስሚያንቺ አንቺ ደግሞ ዝምታል በኋላ ፍንት ለማንቀማ ታገሪ እንጂ ነገ ሲያፍልሽ ምላስ አውጥተሽ ከምትሞርጪ ታገሪ ታገሪ ታለሽ አክስቴ ወድሻለሁ ኦይ አረ ትችኛለሽ ለማንኛውም ነገ ቅዱስ ماشي نبا نازل لو بيسكن شارع سلاس بما كسو ويلي لا بيسكن دبي بزاو ميطلوش شن لبسنا غيطا غيطا شكمو يلقشال سما نانتكر ويت ميت ويت نو جلنيا لچ عاد بتام انجي ويزريت قنيت قرصال عاد ምንም አያደርግልኝ እንዴት አረባክሽ እንድፍንፍን ያልሽ ታቱኒ እኮ ንገርኛ አንቺ ማነሽ ከኔስ ምንድነው የምትፈልጊ እኮ ንገርኛ አንቺ ማነሽ ከኔስ ምንድነው የምትፈልጊ በሚቀጥለው ሳምንት በቤት ሰዎች የታጨሙት የማገማው ባልስ ያለኝ ነው አንድነት ሺ ወይዘሮ ቆንጆ ወይዘሪት ነው ሺ ወይዘሪት ቆንጆት ከሳብ ባንድ ሄሎ ቅዱስዬ ኡት መጣንዴ እሰይ እሰይ እንኳን ደህና መጣ ቸሊ ማፈናት ነገር ኩሉ ቢዚ ሆኩ ኦ ከዚህ በኋላ ለደግሞ ኦኬ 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 አክስቲ በእኛ ሰርግ ቢዚ ሆነች ነው አይደል አስቲ ስለኛ ሰርግ ናስተውቃችኋለሁ አት ሽን መጣለ እንደው ማብረን ያለነው አኒ አቤት ይከፈትልኝ በሩ የተከበሩ አረ ታይ ግን ክፈችልኝ ሃኒዬ አረ ታይ የኔ ቆንጆ ታይ ግን ክፈችልኝ ምን ያን ደሞ ድስታቅ ያለሽ አረ ለምን ታበሳጭኛለሽ ታነቃቅተናል ፍሬንድ ንካው ንካው ላሽ በል አረ ላሽ ብላሽ ስቶታ ይዤልሽ ቆኖ አክብሬሽ ይመጣው እንዴት ነው መታሰብ እንግላችን የደፈነው ኮብልስቶን ነው እንዴ?
تايغن هاني يك فچلين تاي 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 تايغن سلا فكر املاك تاي عندها قدر ما ميتو وستونيش تاوارين يالش اسكيل بلناتو غوره بيهات ربش كفا جلين يمبر سالغن اتنو زاري لمن عماتين انقول تاركين يالش دي لمن دنو متابساتين تاقواري ملاتال تاركينو دي كفا جو بردون كفا جو برين كفا جو بيالو عنجين ساينسو ياستمارينو يمن ساينسي نو متماريو دمو ندا تماري ساينس تمرينو تيالش دي كفا جو اني عنج ساينس اي قبانين عرق فا جلين ሌላ ነገር እንኳን ባትከፍትልኝ በሩና ከፍትልኝም እንዴ መልስስኩ የሱፋ በባንክ ስቃሲው አንዴት ነው ፀሐይ ወደ ወጣበት ነው ሾካ ከምንቻ በባ እኔም ንብይቱ ሙሉ ጊዜ መጥሰም ያለብኝ ይሄን ነው ተማጆ በቃ አረ ጎረቤት ተራዱን ሰማ መንቀብሮ ነው አሉ እየው ከዚህ በኋላ እዚህ ቤት አንድ ወንድ ሲመጣ ተመለስ እግዚአብሔር ይማር ብላችሁ መልሱ አንድ ሰው እንዳይገባ እዚህ ቤት እሱ አይደለችም አንድ ሰው እንዳይገባ ማንንም እና ተራሳችሁ እንዳገቡ ማንም እንዳይገባ እንዴ ቸኮረን እኮ መላጣ አረጋችሁ አረ ተራዱኝ ወይ እዚህ ቢከፈት ይውል ምን ማለት ነው ይሄዳለች ትላንት አብራችሁ አልነበራችሁ ምን ነበር ግን ከዚህ በኋላ ማገኛት አይመስልኝ ኮይስኪ አረዴት ምን ተሻለታል ያስተውከችን ሰው ምየለ ምንም የለ የለ ያለው ነው ማስከላዶ እንግዲህ ተስመጣ ሃኒ ዛሬ ለቆ ነገር ነውኩሽ ለይና አንተ ጉዳይ ነው አሁን ነው በህይወት ሲሪየስ ነው ነገር I'm sorry ሰለም ላገባት ትገደዋለሽ ምን ከዚህ በኋላ አይኔ እና ሪሌሽንሺፕ brother and sister ለምን ስቲ ለኔ አጭችልኝ አጣም ሆነ አጭልኝ ያማታል እንዴት ነው እሺ ልብስሽ ሳቀይሪ እንጣጣው በእናሱ ሳምብ ጋር እጅ ይቀይረዋል አው ያለሁት ወይዘሪት ቆንጂት ቤት ነው ያለሽው
አንቺ ብለሽ ብለሽ እቺ ምናምን ትሽን ይዘሽብኝ ትመጫለሽ እንዴ አጅበ ስሚ እኔና ወይ ጉድ ይሄም ለከ ሁለት ነው የዚህ ልጅ ፍቅረኛ ደግሞ እኛን ጓደኛ ያስለቀሰ ነበር እና ምን ይጣበስ እኔስ ወንዱ ልጅ ይሄው ያስለቀሰው ያስከፍቱ አይደል እንዴ ደንቆሮ ምን ትላለች እቺ የኛን ጓደኛ እኮ ነው የምልሽ በእውነት አንቺ ልጅ እኔ ላይ የምታፈጭው መጣው የጣትኩን ድስት ላውርድና አናግርሻለሁ ጁዲ በእናትሽ እኔ አግባባታለሁ ሂጂ በቃ ማ እኔ ለምናባት እየነገርኩሽ አታየውም እንዴ የእናንተ ፍቅረኛ እኮ ነው ምን እዲ አሁን ዱባይ ነው መስኩልሽ ሃኒ ሙናችንን ደሞ ሮፕ ነሽ ከንሻላ አደረሽ አውሮፕላን ላይ አስታውከሽ እንዳታውቂ አደረሽ ምን አስጨነቀ ለነገሩ አሁን ምትባጋለር let's go ብሬን ዱባይ ውስጥ ሪላክስ ማላረግባት ከሆነ ምን ታረግ? እሺ ሄሎ ቅድስት ሄሎ ቆንጅት
አዎ ገንዘቤን ፈልጋለሁ። የወንድምሽ አንጅሮታ አዎ ገንዘቤን አሁን በቃ አንደጋገራለሁ። አንዱ እንዴት ነው ዳጅ? እንደምታይ ቅርታ በጣም ይቅርታ አጠይቅ። ሆኖም ደስ የሚል ቀን ታፈቅረኛለህ ዘላለም ከጎን ተለጥፈ ይሆን? ወጭ እንዴ ነው የሚያደርግ? ቁምድረት ቁርጥርጥ አርገኝ እኮ ናታ። አራማ ከዚህ ችግር ላይ ነኝ አንዱ ካረንት ነው እንዴ? እንደውም ተውት ሁለታችሁ ራስዬ እጄ ይለፋደድባታል። ልጅቷን እኮ ደሞ ውጤት ይሁንች ፍትፍት እኮ ነገር ናት። ይቅና በል እንግዲህ ተረኝ። አሜን እንጂ መልካም እንዴት ነሽ ሬና ሞኛ ሃይ ሚላ ሰላም። እንዴ አንተ በቀደም ሙዚየም ውስጥ ለቀፈኝ ጫፍ? አዎ እንዴት አስተውሽ? ልክፍቲያም ገል አይደለም እኔ ቶሮ ነኝ። ታለም ፈልገ ነው በሬ ነው ቆቆ። እህ እጅ አባቴ ለምን ነው ቆቆ? ማለቴ በቃ እዛ ስትመጪ በቃ ነግርሻል። ቻው ግን ቻው። ግን ምንድነው ማለት? ደስ ጉል ልርገፍከፋት ነው? እጭ ደሻ